በምድር ላይ የሰው ልጅ ለመጀመሪያ ጊዜ ተፈጠረባት ባለ ብዙ ታሪክና ቋንቋ የሁሉ መገኛ የሆነችው ኢትዮጵያ እንደ ውቅያኖስ ጥልቅ የሆኑ በርካታ ባህላዊና ታሪካዊ መገለጫዎች አሏት። የራስ ዳሽን ከፍታና የዳሎል ዝቅታ በውብ መልክዓ ምድር አጅቧት በራሷ ቀን እየቆጠረች በራሷ ፊደላት እየጻፈችና በአድዋ ድል የጥቁሮቹን ታሪክ እየዘከረች ኢትዮጵያ ዘመናትን ተሻግራለች። ኢትዮጵያ የባለ ብዙ ታሪኮች ጅረት መሆኗ እየታወቀ አሁን አሁን ታሪኳን ለፖለቲካና ለግል ፍላጎታቸው መጠቀሚያ ነት የሚክዱና የሚያዘበራርቁ አንዳንድ ግለሰቦችና ፖለቲከኞች እየተስተዋሉ መሆኑን የባህልና ታሪክ ተመራማሪው ዶክተር ኃይሌ ሙሉቀን ይናገራሉ። ዶክተር ኃይሌ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ እንዳሉት በተለይም አንዳንድ ፖለቲከኞች በኢትዮጵያ ያልነበረ ታሪክ ለመፍጠር የነበረውን ደግሞ በክህደት ለመጠቅለል ሲጥሩ ይስተዋላል። ይሁን እንጂ በሀገር ላይ ክህደት መፈጸም በየትኛውም መልኩ ከተጠያቂነትና ከታሪክ ተወቃሽነት የማያስቀር መሆኑን ያስረዳሉ። በመሆኑም ከራሳችን አልፎ ዓለም የሚያውቀውንና የሚያደንቀውን የኢትዮጵያ ባህልና ታሪክ ይዘቱንና እውነቱን እንደጠበቀ ማስቀጠል የጋራ ኃላፊነታችን መሆን አለበት ይላሉ። አሁን ታሪክ በጣም መጥፎ የሆነው ነገር በፖለቲካ ሳይንሶችን ህዝቦችና ህዝቦችን ለመለያየት አንደኛ ያልነበረ ታሪክ በመፍጠር፣ ሁለተኛ ደግሞ የነበረውንም በመካድ ህዝቦች አንድነታቸውን እንዳያዳብሩ አብሮነት ለአብሮነት የሚበቃ ብዙ እንትን አላቸው ኢትዮጵያ ብሔር ብሔረሰቦችና ህዝቦች አብሮ ለመቀጠል የሚያስችል ብዙ አስገራሚ ታሪክ የሰሩ ናቸው። ግን የሌለ ታሪክ በመፍጠር ወይም ያለውን የነበረውንም በመካድ ህዝቦች እንዲቃቀሩ የሚያደርግ ነው። የአድዋ ታሪክ የእኛ ብቻ ነው፣ የኢትዮጵያ 3000 ዓመት ታሪክ የእኛ ብቻ ነው በሚል የሀገርን ታሪክ ለመጠቅለል የሚጥሩ አንዳንድ ፖለቲከኞች መኖራቸውንም ጠቅሰዋል። በተለይም ደግሞ አሸባሪው ህወሓት የትግራይን ህዝብ ከኢትዮጵያ ለመነጠል ሲሉ ታሪክ እያሳሳተና ያልነበረውን እየፈጠረ ህዝብ ማደናገሩን ቀጥሎበታል ብለዋል። የአሸባሪው ቡድን ዓላማ በህዝቦች ዘንድ ቁርሾ በመፍጠር ግጭት እንዲባባስና ሀገር በመከፋፈል የፖለቲካ ስልጣን ጠቅልሎ ለመያዝ መሆኑን መገንዘብ ይገባል ባይም ናቸው። የትግራይ ህዝብ ከኢትዮጵያ ጋር አብሮ የኖረና እንደውም አንዲስ ሴንተር ነበረው። ግን በዚህ ሆን ብሎ በተፈበረከ ትርክት ምክንያት የአብሮነት ታሪክ የለውም ወደ ሚትን ገቡ እና ይሄ አሁን ምናመጣ የትግራይ ህዝብ እንዲከለል አደረገ። ራሳቸውን ከፌዴሬሽን ምክር ቤት አስወጥተዋል፣ ከተወካዮች ምክር ቤት አስወጥተዋል፣ ከመከላከያ ወጥተዋል። አሁን ደግሞ ከቤተ ክርስቲያንም እየወጡ ነው። ይሄ ለራሳቸው ለጠባብ ፖለቲካ ለጥቂት ስለሚጠቀሙበት ብለው የህዝብን ታሪክ መካድ አሁን ህዝቡም እያመነበት ነው። የኢትዮጵያን ታሪክ አዛብቶ የማቅረብ ዝንባሌ ከጊዜ ወደ ጊዜ እየተበራከተ መምጣቱን የጠቆሙት ዶክተር ኃይሌ ባልተገባ መልኩ የተፈጸሙ ታሪኮችንም ቢሆን ለአሁኑ ትውልድ መማሪያ ማድረግ እንጂ ያለፈን ታሪክ የግጭት ምክንያት ማድረግ አይገባም ነው ያሉት። የኢትዮጵያ ህዝብ የጋራ እሴት ያለውና በጋራ ታሪክ ሰርቶ ሀገር ያቆየ በመሆኑ ለመከፋፈልና ለመነጣጠል የሚደረጉ ጥረቶችን ሊታገል ይገባል ብለዋል። ዋናው ማዕቀፉ ሁለት ኮምፒቲንግ ኃይሎች ስቴት እና ብሔር የሚሉት ናቸው። አሁን ስቴት ስለተረሳች በፊት ስቴት በነበረችበት ጊዜ ሀገር በነበረችበት ጊዜ ሁሉም የራሳችን ሁሉም ለሀገራችን የደማ የቆሰለ የሞተ ነው። አሁን ስቴትን ገለን ወደ እስር ቤት አስገብተን ብሔረሰቦችን ስናገል ጀግኖች የሚባሉትን ደግሞ መከፋፈላችን አይቀርም። ጀግኖችን ለመከፋፈል የሚያነሳ ምንድን ነው? ስቴቷን ክደን ወደ ብሔራችን ዋሻ ስለገባ ነው። ጠባብነት መንፈስ ስለገባ ነው። ለምሳሌ የአድዋን ታሪክ በጀግንነት የተገኘ ድል ነው፣ በህብረት የተገኘ ድል ነው። ይህንን ድል የኔ ነው ያንተ ነው ብሎ ለመሻማት መሞከር ማለት የጋራ ሀብትን እንደመበተን ነው የሚቆጠረው። በጣም አሳፋሪ ነው። ሂስቶሪካሊም ትክክል አይደለም፣ ፖለቲካሊም የባሰ የተሳሳተ እንትን ነው። የኢትዮጵያን የማይደበዝዝና የማይነጥፍ የታሪክ አሻራ ለማስቀጠል እሴትና ባህሉን ለማስጠበቅ በጋራ መቆም አለብን ሲሉም መክረዋል።